በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ እያልን ዛሬ እንግዳ ጋብዘንላችኋል። ከእንግዳችን ጋር ስለ አርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን እንነጋገራለን። የውይይታችንም ጭብጥ የሚሆነውም የቤተ ክርስቲያኒቱ አመሰራረት፣ እድገቷ እንዲሁም ደግሞ ከሰሙነ ሕማማት እስከ ትንሣኤ ድረስ ያሉትን ስርዓቶች እንነጋገራለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። ትንሣኤከ ለእለ አመነ ትንሣኤከ መምህር ለአድማጭ ተመልካች ራስዎትን ያስተዋውቁ። መልካም። ሰለሞን ኃይለማርያም እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ጸሐፊ ነኝ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1፣ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሉ አገኙት። ገብተውም የጌታን የኢየሱስ ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅሮ ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያሉ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህም ሁሉ ለአስራ አንዱና ለሌሎች ሁሉ ነገሯቸው። መልካም። መምህር ሶሎሞን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ስነ መለኮትን በሁለተኛ ዲግሪ ዶግማቲክ ቴዎሎጂ የተማሩ ነዎት። አሁን ደግሞ በመንበር ፓትሪክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ መምሪያ ሰራተኛ ነዎት። አርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን የአመሰራረት ታሪኳ እንዴት ነው? እስኪ ንገሩን። መልካም። እንግዲህ አሁን ስለ አርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን ከመጀመራችን በፊት ስለ ሀገሩና ስለ ሕዝቡ ትንሽ ናካ ብናደርግ ጥሩ ይሆናል እና አሁን በሳይንሳዊ ምርምር እና ሳይንሳዊ ጥናቶች እንደሚያረጋግጡት ከአምስት መቶ ሺህ ዓመት ጀምሮ ሰዎች የነበሩ ለመሆናቸው ልዩ ልዩ ጥናቶች ያረጋግጣሉ። ሆኖም በአካባቢው አጎራባቾቻቸውም ደግሞ ልክ እንደዚሁ ስለ እነሱ መኖር የጻፏቸውም የደረሷቸውም ታሪኮቹም ጽሁፎቹም ባህሎችም አሉ። ከዚሁ ጋር አብሮ ፋርሶ የራሳቸው ነጻነት ጠብቀው የመኖራቸውን ያህል ፋርሶችም ግሪኮችም ደግሞ እንደዚሁ አሶራውያንም እነሱን ሲያጠቁ እነሱ እንደዚህ ባለ ሁኔታ የነበሩበት በአንድ ዘመንም ደግሞ በባይዛንታይን ግዛት አጼ አካል ውስጥ ሆነው የእነሱ ተወላጅ የሆኑ አርመኖችም እንደዚሁ የግዛት አጼው ነገስታት ለመሆን የደረሱበትም ዘመንም ነበር እና በእንደዚህ አይነት ሁኔታ የኖሩ ህዝቦች ናቸው። ልክ እንደዚሁ በኋላ ዘመንም ከክርስትናቸው በኋላ በደረሰባቸው ልዩ ልዩ ችግር በተለያየ ዓለም እንዲበተኑ ተደርገዋል። ሆነ ተብሎ የግፍ ግድያዎችም ሁሉ ተፈጽመውባቸዋል። በአውሮፓ ተበትነዋል። ወደ እኛ ሀገርም በተወሰነ ደረጃ የመጡበትም ጊዜ አለ። ይህ አደጋ የደረሰበትንም ዘመን እነሱ ዓመት ዓመት እንደዚሁ በልዩ በዓል ያከብሩታል። ዓለም አቀፍ እውቅናም ያገኘ
ቀናላቸው ያው አወዛገነሱ የሚሉትና ግፍ አድራሾቹ የሚሉት የተለያየ ቢሆንም በአለም ደረጃ ተቀባይነት ያገኘ ነው። በቁጥር ነው የሚለያየው፣ ያው ታምኖ ቢታመንበትም ማለት ነው። ወደ ክርስትና ከመጣታቸው በፊት ልዩ ልዩ ባህላዊ እምነቶች ነበሯቸው። የራሳቸውም ያጎራባቾቻቸውም እምነቶች ነበሯቸው። በዚሁም ደግሞ ስርዓት አምልኮ በልዩ ልዩ ጭፈራ የሚካሄድ ነበር። ጭፈራው ወጣት ልጃገረድ ሴቶች የሚጨፍሩት ጭፈራ ጉሳን የሚባል ጭፈራ ነበራቸው። እንደዚሁም ደግሞ ሌሎች ሴቶች የሚገኙበት የአምልኮው ያው የሚገኙበትና ካህናቱ የሚገኙበት የአምልኮ ጣዖቱ ካህናቶች የሚገኙበት ዝሙት እንደ አምልኮ አይነት ነገር ሆኖ የሚገለገሉበት ሁኔታም ነበር። ሆኖም ግን ከክርስትና በኋላ ይህ ሁሉ ተለውጧል። በመጽሐፍ ቅዱስ እንደምናውቀው ከጥፋት ውሃ በኋላ የኖህ መርከብ ያረፈችው አራራት ተራራ ላይ ነው። አራራት የሚገኘው በአርመን ውስጥ ነው። እግረ መንገድ ከመጽሐፍ ቅዱስም ጋር ይህን የመሰለ ትስስርም አላቸው። መልካም። ሳይንስ በአርመን ውስጥ ከ500,000 ዓመታት በፊት ሰዎች በቦታው ላይ ይኖሩ እንደነበሩ አረጋግጧል። ሳይንስ ይህን ሲያደርግ የዘመን አቆጣጠር ዘዴው ያው ካርቦን 14 በመጠቀም ነው። ግን በአሁኑ ሰዓት ደግሞ ሌላ ሳይንስ መጥቶ የካርቦን 14 ዘመን አቆጣጠርን ውድቅ እንዳደረገው ይገንዘቡ። መልካም። የአርመን ኦርቶዶክስ ቤተክርስቲያን ከመመስረቷ በፊት በቦታው ላይ የባዕድ አምልኮ ነበረ። ያ የባዕድ አምልኮ እያለ ወደ አርመን መጥቶ የሰበከው ሐዋርያ ማን ነው? የአርመን ኦርቶዶክስ ሐዋርያዊት ቤተክርስቲያን ሁለት ሐዋርያቶች መጥተው እንደሰበኩ ትውፊታቸው ይናገራል። አንደኛው በርቶሎሜዎስ፣ አንደኛው ደግሞ ታዲዮስ። አንዳንዶቹ ሁለቱም በተራ እንደመጡ ይናገራሉ። አንዳንዶቹ ደግሞ አንዱ ብቻ እንደሆነ ይናገራሉ። ያው ገድለ ሐዋርያትም እንደዚሁ የሚያስቀምጠው የተለያየ አቀራረብ አለ እንደየቨርዥኑ ማለት ነው። እና ክርስትና በእነሱ ከሁለተኛው እስከ ሶስተኛ መቶ ዓመት ጀምሮ ከልደት በኋላ ማለት ነው በአካባቢው ለመታወቅ ችለዋል። ምክንያቱም በአካባቢውም መለስተኛ የሆኑ የክርስትና ማህበረሰቦች እንደነበሩ ነው። ክርስትና በእነሱ አገር በሚገባ መሰረት እንዲይዝ ያደረገው በተበተነ አይነት መንገድ ቢኖርም ግሪጎሪ ዘኢሉሚኔተር ወይም አንጸባራቂው የሚባለው ነው። ግሪጎሪ ትውልዱ ከመኳንንቱና ከነገስታቱ ሲሆን የግሪጎሪ አባት በጊዜው የነበረውን ንጉስ በመግደሉ ምክንያት ህፃኑ ግሪጎሪ አደጋ ውስጥ ይገባና ወደ ቂሳሪያ ቤተሰቦቹ ይዘውት ይሸሻሉ። በቂሳሪያ የክርስትና ትምህርትን ተምሮ ያድጋል። በኋላም ዘመኑ ከተለወጠ እርሱም የማስተማር ደረጃ ላይ ሲደርስ ወደ አገሩ ተመልሶ ወደ አርመን ስብከትም ማስተማርም ይጀምራል። የነገሰው ንጉስ የአባቱ ገዳይ ልጅ መሆኑን በማወቁ በደንብ አድርጎ ተከታትሎ ነው የደረሰበት። ያስረዋል። ወደ 15 ዓመት በግዞት አንድ ቦታ ላይ ይታሰራል። ግሪጎሪን አሰረው። በዚህም ምክንያት ታርደስ ነው የሚባለው የንጉስ ታርደስ አባት፣ የአባቱ ስም በትክክል በጽሁፎች አልተቀመጠም፣ ግን ንጉስ ታርደስ ይባላል። ንጉስ ታርደስ በዘመኑ ጨካኝም ክፉም ነበር። እንደውም ጽሁፉ ከነደጾር ጋር ነው የሚያመሳስለው። በጊዜው ብዙ ክርስቲያኖችንም ገድሏል። ከገደላቸው ክርስቲያኖችም መካከል አንዷ እኛ በእነሱ ሄርሚስ በእኛ ደግሞ አርሴማ የምንላት ቅድስት ናት። እሱ ከገደላቸው መካከል እና በዚህም ምክንያት እህቱ ከግሪጎሪ ጋር ታስታርቀዋለች። ንጉሱን ከግሪጎሪ ጋር ታስታርቀዋለች። ግሪጎሪም ወጥቶ በቤተ መንግስቱ ያሉትን ሰዎች አስተምሮ አጥምቆ ወደ ክርስትና ይቀይራቸዋል። በ301 ዓመተ ምህረት አርመን ከ301 ዓመተ ምህረት ጀምሮ ክርስትና ይፋዊ ሃይማኖት መሆን የጀመረባት ሀገር መሆኗ ነው። ከ301 ዓመተ ምህረት በ302 ዓመተ ምህረት ግሪጎሪ ወደ ቂሳሪያ ይሄድና ከቂሳሪያው ሊቀ ጳጳስ ከሊናሽየስ
ጵጵስና ተቀብሎ ወደ አገሩ ይመለሳል በ302 ዓመተ ምህረት። በዚህም ምክንያት ከግሪክ ጋር ግንኙነት ስለነበራቸው ግሪኮች በዚህ ምክንያት ያኮርፉና የግሪክና የአርመን ቤተክርስቲያን ይለያያሉ። የግሪክ ቤተክርስቲያን በዚህ አጋጣሚ ራስዋን ችላ በካቶሊኮስ መመራት ጀመረች። ግሪጎሪ መንበሩ ላይ ቆይ ይያለ ድካምም ህመምም ስለተስማማው በ333 ዓመተ ምህረት አርቴክስ ለሚባል ልጁ ስልጣኑን ሰጠው። የግሪጎሪ ልጅ ሁለተኛው ካቶሊኮስ ሆኖ አርመንን መራ። ከዚህ በኋላ አርቴክስም ደግሞ ሲያርፍ በ341 ዓመተ ምህረት ለወንድሙ ቅዱስ ቨርታኒስ ለሚባል ይህንኑ የካቶሊኮስ ሹመት መልሶ አሳልፎ ሰጠው። ቨርታኒስም ደግሞ እንደዚሁ ሲያርፍ ለልጁ ሆስክ ለሚባል ልጁ ሰጠው። ሆስክ ግን በጊዜው የነበረው ቲግራን አራተኛ የሚባለው ንጉስ የአያቱን ደም መበቀል ፈገል ፈልጎ ስለነበረ ሆስክ የተባለውን ካቶሊኮስ ወይም ደግሞ ፓትሪያርካቸውን ይገለዋል። በቀጣዩ ንጉስ ብዙ ስራዎችን በቀጣዩ ካቶሊኮስ ቅዱስ ነርሲስ የሚሉት ብዙ ስራዎችን የሰራላቸው በአርመን ቤተክርስቲያንም በልዩ ሁኔታ የሚከበር ቅዱስ ስልጣኑን ይይዛል። ከዛ በኋላ ነርሲስ ደግሞ እንደዚሁ ለልጁ ለይስሐቅ ሳሐቅ ወይም ይስሐቅ ለሚባል ሰጠው። ሳሐቅ ለ50 ዓመት ካቶሊኮስ ሆኖ የአርመን ቤተ ክርስቲያን መራ። በአጠቃላይ የአርመን ቤተ ሐዋርያዊት ቤተ ክርስቲያን ለ137 ዓመታት በአንድ ቤተ ክርስቲያን የዘር በአንድ ግለሰብ የዘር ሐረግ ስር ስትተዳደር ቆይታለች። በኋላ በ439 ዓመተ ምህረት በአርመንና በአካባቢው ከፍተኛ የሆነ የፖለቲካ አለመረጋጋት ስለነበር መንበሩ ለተወሰነ ጊዜ ባዶ ሆኖ ነበር። በኋላ ግን ስሙ ያልታወቀ ንጉስ እኔ ላገኘው ያልቻልኩ በ439 ዓመተ ምህረት ምእመናኑንና ካህናቱን እንደዚሁም መነኮሳቱን ጠርቶ ህግ አወጣ። ምንድን ነው? ቤተ ክርስቲያኗ ከቤተሰብ አመራር ወጥታ ባላገቡ ጳጳሳትና መነኮሳት እንድትመራ የሚል ህግ ስላወጣ ከዛ ጊዜ ጀምሮ ኒቂያ ጉባኤ ነው። ከኒቂያ ንጉሱ ነው እንደዚህ ያለው፣ ኒቂያ አይደለም። ከኒቂያ በኋላ ሁሉ ቀጥሏል። እንግዲህ ኒቂያ ጉባኤ በ325 ነው። ይህ ግን የሆነው በአርመን የተፈጸመው በ439 ዓመተ ምህረት ነው። አሁን ለምሳሌ ሁለተኛው ማነው ስሙ ቅድም ያየነው አርስቲክስ የሚባለው ሁለተኛው የግሪጎሪ ልጅ በኒቂያ ጉባኤ ተካፍሏል። ግን በኒቂያ ጉባኤ ቢካፈልም ለልጁ ነው ስልጣን አሳልፎ የሰጠው። ውሳኔውን አልተቀበለም ነበር ማለት ነው። እንግዲህ ውሳኔውን እነሱ ተቀብለውታል፣ በሃይማኖት ደረጃ እናየዋለን። አስተዳደራዊ ጉዳይ እንግዲህ በራሳቸው መንገድ አስኪደውታል። ጠንካራ ሲኖዶስ የመኖር ጉዳይ ሊሆን ይችላል። በእንደዚህ አይነት ሁኔታ የቤተ ክርስቲያኑ የሃይራርኪ እንዲስተካከል ተደረገ። አርመን እንደዚሁ ቅድም እንደተነጋገር ነው የግሪኮ ሮማን ስልጣኔ ተጋሪ ነች። ያው በወረራም በባህልም በኢኮኖሚም በልዩ ልዩ ምክንያት የግሪኮ ሮማን ባይዛንታይን ኢምፓየርም የዛ አካል ስለሆነ እና ከዛም ደግሞ እንደዚሁ ያገኙት በርካታ ነገሮች አሉ። ከግሪኮች ደግሞ ጋር በነበራቸው አለመግባባት ትምህርታቸውና መጽሐፍቶቻቸውን ከግሪክ ጽሑፍና ከግሪክ ባህል ወደ ራሳቸው ማዞር ፈልገው ስለነበረ በዛን ጊዜም ደግሞ ከግሪኮ ሮማን ኢምፓየር ውጭ ሶስት ቤተ ክርስቲያኖች ነበሩ። የኢትዮጵያ ቤተ ክርስቲያን፣ የፋርስ ቤተ ክርስቲያን እና የአርመን ቤተ ክርስቲያን ናቸው የነበሩት። በዚህም ምክንያት አርመኖቹ ፊደላቸውን ከግሪክ ፊደል ይልቅ ወደ ኢትዮጵያ ፊደል ለማስመሰል በዚህ ጉዳይ ላይ በአዲስ አበባ ዩኒቨርሲቲ ስማቸውን ለጊዜው አሁን የማላስታውሰው የጠፋብኝ ሰው ጥናት አቅርበውበታል።
እንደዚሁ ሚስሮፕ የሚባል ቅድም ያነሱልን መምህር አርመኖች ፊደላቸው የኢትዮጵያን ፊደል ይመስላል ነው ወይስ ከኢትዮጵያ የተወሰደ ፊደል ነው ነው ነው? እንግዲህ በአዲስ አበባ ዩኒቨርሲቲ ስማቸው ለጊዜው ማላስታውሰው ፕሮፌሰር በልዩ አጋጣሚ ሌክቸራቸውን ሰምቻለሁ። የተወሰኑ ጽሑፎቻቸውን አግኝቼ ለማንበብም ችያለሁ። እና በአምስተኛ መቶ ክፍለ ዘመን ሜስሮፕ የሚባል አንድ የአርመን ቤተ ክርስቲያን ሰው ወደ አክሱም እንደመጣና ከዛም የኢትዮጵያን ፊደሎች አይቶ ከሄደ በኋላ የእነሱን ፊደል እሱ እንደፈጠረ እነዛ ፊደሎችም ደግሞ እንዳሉ ሲታዩ የግዕዝን ፊደል በምንጭነት የተጠቀሙ መሆናቸውን በሚያረጋግጡ መንገዶች ጥሩ አድርገው አቅርበውታል። መልካም። እና ከዛን ጊዜ ጀምሮ እንግዲህ ያው ሜስሮፕ ነፃ ወደሆነ ከሮማውያን አገዛዝ ነፃ ወደሆነ መጥቶ ነፃ የሆነ ፊደል ነፃ የሆነ አስተሳሰብ ያለበትን ልክ ለሱ የሚስማማውን አካባቢ ለሱ ወደሚስማማው ማህበረሰብና ህብረተሰብ በእምነትም ወደሚመስለው ሊሆን ይችላል። ያው ሁሉም የኒቅያ ጉባኤ ተከታዮች ስለሆኑ በዛ ምክንያት ይሆናል የመጣው የሚል ሀሳብም ግምትም አሉ። በዚህም በዛም ግን መጥቶ በምንጭነት እንደወሰደው በሊቃውንት የተረጋገጠ ነው። ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ። የክርስትናው እድገት እንደምናየው የአርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን የኒቅያ ጉባኤ ከተወሰነ በኋላም ያው ቤተሰባዊ አመራር ነበረበት። ሊቀ ጳጳሱ ሲያርፍ ልጁን ይተካል። ይህ አሰራር ግን የኒቅያው ጉባኤ እንዲጸና ያደረገው በኋላ በአራተኛው ክፍለ ዘመን የአርመኖ ንጉሥ ነው። ቅድም ሲያነሱ የእነሱን ፓትርያርኮች ካቶሊኮስ የሚል ጥሪ አላቸው። ካቶሊኮስ የሚለው ቃል ምንን ለማመልከት ነው? እንተ ላይ ለኩሉ የሚለውን ነው። ካቶሊኮስ የሚለው ቃል የሚያመለክተው በአንድ መንበር ላይ አሁን ለምሳሌ የሶሪያ ቤተ ክርስቲያን መንበር ብንመለከት የሶሪያ ቤተ ክርስቲያን በአራቱ በኒቅያ ጉባኤ ከተሰየሙ አራቱ መንበሮች አንዱ ነው። ከአራቱ መንበሮች አንዱ ስለሆነ ሌላ ፓትርያርክ ከስሩ ላለው ሀገረ ስብከት ቢሾም ያ የሚሾሙ ፓትርያርክ ስልጣኑ የሚጋራው ከሶሪያው መንበር ስለሆነ ካቶሊኮስ ይባላል። ተጋርቶ ስልጣን የተጋራ ማለት ነው። የዛ መንበር ስልጣን ተጋርቶ ዴሊጌትድ የሆነ ማለት ነው። እና በአንድ መንበር ካቶሊክ ከሚለው ጋር የሚገናኝ አይደለም። ኦርቶዶክስ ስለሆነ እንደውም እኮ ራሱ ምንድነው ፍትሐ ነገስታችን ላይ ያክብሩ ስለ ሊቀ ጳጳስ ሲነገር ሊቀ ጳጳስ የሚለው ፍትሐ ነገስት እንግዲህ ያው በፍትሐ ነገስት መንፈሳዊ ላይ ፓትርያርክ የሚለው ቃል ሳይሆን ሊቀ ጳጳሳት ሊቀ ጳጳስ ነው የሚለው እና እዛ ላይ ሲሾም ሜትሮፖሊስ ይበሉት ያክብሩት ካቶሊኮስ ይበሉት ይላል ራሱ ፍትሐ ነገስቱ ላይ። መልካም። የአርመን ኦርቶዶክስ ቤተ ክርስቲያን ከሰማዕታቶቻቸው መሃል አንዷ ቅድስት አርሴማ ነች። ኢትዮጵያ ላይ በስፋት ትታወቃለች። የአሁኑ ዘመን ትውልድ ደግሞ በስፋት እሷን ገድል አንባቢ የእሷ ወዳጅ ነው። ቅድስት አርሴማ በአርመን ቤተ ክርስቲያን ውስጥ ያላት ቦታ ምን ይመስላል? ቅድስት አርሴማ በአርመን ቤተ ክርስቲያን ውስጥ ያው ካሉ ታዋቂ እና ግንባር ቀደም ቅዱሳኖቻቸው አንዷ ናት። ምክንያቱም ክርስትናው ገና ራሱ እግር ሳይተክል ነው እሷ ሰማዕት የሆነችው። ወጣት ናት፣ ቆንጆ ናት። እና በቁንጅናዋ ምክንያት እሱ ከቁባቶቹ አንዱ ሊያረጋት ነበር የፈለገው። ነገር ግን የእሱ ቁባት ከምትሆን ይልቅ የሰማያዊው ንጉስ የክርስቶስ ወደ ሰርጉ ከተጠሩት ደናግል አንዷ መሆኑን የመረጠችው። በአርመን ላይ እንዴት ነው ስሟ በደንብ ታውቆ ክብሯ ከፍ ያለ ነው? እንግዲህ ስሟ ይታወቃል። ለምሳሌ አሁን በገድለ ሰማዕታት ስሟ አለ።
በገድለሰማታት እኛ አገር የመጣው በሁለት ቨርዥን ያለው ነው የሚባለው። አንደኛው በ500 ምናምን ዓመተ ምህረት የመጣ ይባላል። ሁለተኛው ደግሞ በ12ኛው ይሁን በ13ኛው ክፍለ ዘመን ከአረብኛ እና ከግሪክ የተረጎሙ ቨርዥኖች አሉ ነው የሚባሉት። በእርግጠኝነት መናገር አልችልም። ሆኖም ግን በመጀመሪያው ቨርዥን ላይ ስሟ እንዳለ እርግጠኛ ነኝ። መልካም መምህር። ሌላው የአርመን ሐዋርያዊት ኦርቶዶክስ ቤተክርስቲያን አስተዳደሯ ምን ይመስላል? የአርመን ኦርቶዶክስ ቤተክርስቲያን አስተዳደሩ አሁንም ቅዱስ ነርሰስ የሚባለው በ349 ዓመተ ምህረት ያላገቡ እንዲሆን ከመደረጉ በፊት በ365 ዓመተ ምህረት አራተኛው ካቶሊኮስ ነርሰስ የሚባለው ሹማምንቱንና ጳጳሳቱን በሙሉ ሰብስቦ የቤተ ክርስቲያኗ ትምህርት በመንግስት አስተዳደርም ጭምር እንዲገባ ለማድረግ ሞክረዋል። ምክንያቱም የፊውዳል ስርዓት ስለነበረ የፊውዳል ስርዓት መሰረቱ ኢኮኖሚው ደግሞ መሬት ስለሆነ መሬቱ ከራሳቸው እንዳይወጣ በማለት የቤተሰብ ጋብቻ ነበር፣ ያጎት ልጆች፣ ያክስት ልጆች ነበረ የሚጋቡትና ይህ እንዲቀር ጳጳሳቱንም ሰብስቦ መኳንንቱን ባለሀብቶቹንም ማለት ነው ሰብስቦ እንዲቀር በውግዘት በውሳኔ አስሮ ከዛ በኋላ በተስተካከለ ሁኔታ እንዲሄድ አድርጓል። በዚሁ ስብሰባ ላይ እንደዚሁ የቀሩ የአምልኮ ጣዖት ባህሎች ነበሯቸው። በተለይ በለቅሶ ጊዜ ሰው ሲሞት የሚያደርጉት በቀደም ሲል ከመናፍስት ጋር የተያይዘው ሲደረጉ ለሙት የሚደረጉ ነገሮች ነበሩ፣ እነሱን የሚያደርጉ ነበር። እንደዚሁ ሲያለቅሱም ደግሞ በወዮታ ነበር፣ በጣም ጮሆ ወዮ ወዮ እያሉ ነበር እና የሚያደርጓቸው ነገሮች ነበሩ። በእኛ ባህል ለመግለጽ ያስቸግራሉ። እኩል ቃል አይገኝላቸው። እኩል ቃል ስለማ የሞተው ሰው ላይ መውደቅ፣ ምን ማድረግ፣ እንደዚሁም ደግሞ ያው የቤተ ክርስቲያን ፍትሐቱ ሌላው እንዳለ እነሱም በተመሳሳይ የሚያደርጓቸው ነገሮች ነበር በተጓዳኝ እና እነዛ ነገሮች እንዲቀሩ አድርጓል። ከዚሁ ጋር አብሮ በሌሎች ቦታዎች የተመለከታቸው አሰራሮች ነበሩ፣ ሌሎች አብያተ ክርስቲያናት የሚያደርጓቸው። ለምሳሌ በባይዛንታይን፣ በቂሳሪያ እና እንደዚሁም በግብጽ የሚደረጉ አሰራሮች ነበሩ፣ ቤተ ክርስቲያኗን ከህብረተሰቡ ጋር የሚያቀራርቡ። ለምሳሌ ለህሙማን ሆስፒታል፣ የህሙማን ማረፊያ እንዲዘጋጅ። እንግዲህ ሆስፒታል ስንል እንደ ዘመኑ ነው፣ እንደኛ አሁን በእኛ ዘመን እንዳለ አድርገን አይደለም የምናየው። በዘመኑ በነበረው ደረጃ ምን ምን ያሟላል የሚለው እንግዲህ ያው ወደኋላ ሄደን መገመት ነው። ቀጥሎ ደግሞ ለስጋ ደዌ ህሙማን መጠጊያ፣ የስጋ ደዌ ህሙማን መጠጊያ እንዲያገኙ፣ ያው በሽታው የሚድን ባለመሆኑ መጠጊያ አግኝተው ከህብረተሰቡ ተለይተው እየተጦሩ እንዲኖሩ ነው። እንደዚሁም ለአይነ ስውራን ደግሞ ቤቶች፣ አይነ ስውራን እንደ ልባቸው መንቀሳቀስ ስለማይችሉ ቤት ተዘጋጅቶላቸው የመጠጊያ እና ማረፊያ ቦታ እንዲኖራቸው አድርጓል። እንደዚሁም ደግሞ ለእጓለማውታና ለመበለቶችም ማረፊያና መጠጊያ እንዲያገኙ ያደርጋሉ። ይህ ሁሉ ሆኖ የቤተ ክርስቲያኑ ማለት ክርስቲያኑ ህብረተሰብ በራሱ አስተዋጽኦ በራሱ መዋጮ በልዩ ልዩ ተግባራት የሚደግፋቸው የቤተ ክርስቲያኗ የበጎ አድራጎት ተቋማት መሆናቸው ነው። እንደዚሁም ደግሞ ለመናንያንና ለመነኮሳት ለባህታውያን ደግሞ እንደዚሁ ገዳማትን ሰርቶ አዘጋጅቷል እና በእንደዚህ አይነት ሁኔታ ነርሰስ ቤተ ክርስቲያኗ በህብረተሰቡ ውስጥ ራሷን ቢሆን እንድትኖር በመንግስትም ጭምር እንድትገባን ያደርጋት በመንግስት መዋቅር ውስጥ ገብታ ሀብት ህዝብ ህብረተሰቡ እንዲጋራ። ምክንያቱም የአክስትና የአጎት ልጆች ካልተጋቡ ጋብቻው ከሌላ ጋር ይሆናል፣ ህብረተሰቡ የሀብትን ተጋሪ ይሆናል። በሌላ በኩል ደግሞ በቤተ ክርስቲያን የቀብር ስርዓት በድባልነት የነበረው የባዕድ አምልኮ እንዲወገድ እንደዚሁም መጠጊያ ያጡ ወገኖች፣ አቅመ ደካሞች፣ ራሳቸውን መርዳት የማይችሉ ሰዎችም ደግሞ በልዩ ልዩ ምክንያት እንዲለዩ፣ መንፈሳውያን የሆኑ ራሳቸውን ለእግዚአብሔር ያስገዙ መነኮሳት እና ባህታውያን ደግሞ እንደዚሁ
ለነሱ በሚመች ሁኔታ መኖር የሚችሉበት እንዲዘጋጅ በማድረግ ጥሩ የሆነ አስተዳደራዊ መንገድ እንዲከፈት አድርጎላቸዋል። መልካም። ሌላው የአርመን ሐዋርያት ኦርቶዶክስ ቤተክርስቲያን የሃይማኖቱ መሰረተ ትምህርት ወይም ዶግማው ምንድነው የሚመስለው? የአርመን ቤተክርስቲያን በ325 ዓመተ ምህረት በኒቅያ ጉባኤ ላይ በሁለተኛው ካቶሊኮስ በአርስቲክስ አማካኝነት ተሳትፋለች። በሁለተኛው የቁስጥንጥንያ ጉባኤ ተሳትፋለች። ግን የተጠናከረ ማስረጃ ባይገኝም ጸሎተ ሃይማኖትን ግን በሚገባ እንደተቀበለች አንቀጸ አሚኑን ኮንስታንቲኖ ኒሲያን እንትኑን አንቀጸ አሚኑን በሚገባ እንደተቀበለች ይታወቃል። በመቀጠል በ431 ዓመተ ምህረት በኤፌሲዮን ጉባኤ አልተሳተፉም ነበርና የኤፌሲዮን ጉባኤ የወሰነውን ውሳኔ ተቀብለዋል። ሆኖም ግን በ506 ዓመተ ምህረት ባብከን የሚባል ፓትርያርክ በአርመን ውስጥ ሲኖዶስ ሰብስቦ የ431 ዓመተ ምህረት ጉባኤ ንስጥሮስ ያስተማረውንና በጊዜው ቅዱስ ቄርሎስ ይዞት የመጣውን ትምህርት በጉባኤው ውስጥ አይተው በደንብ አድርገው የ431 የኤፌሶን ውሳኔ በመቀበል የንስጥሮስን ትምህርት በማውገዝ እንደዚሁም ደግሞ በ451 ዓመተ ምህረት በኪልቄዶን ጉባኤ የተወሰነውን ውሳኔ ጭምር በመመርመር ትምህርቱ ትክክለኛ እንዳልሆነ የ451 ዓመተ ምህረት የኪልቄዶን ጉባኤን አውግዘዋል። በመቀጠልም በ554 ዓመተ ምህረት ካቶሊኮስ ነርሲስ የሚባል ሌላ ነርሲስ ነው፣ ልክ እንደዚሁ በአርመን ሲኖዶስ ጠርቶ የ451 ዓመተ ምህረትና የኪልቄዶን ጉባኤውን እንደ አዲስ በሲኖዶሱ መርምሮ በጥልቀት አይቶ ሁለቱም የ451ም እና የ431ን የኤፌሲዮኑን በማጠናከር የ451 የኪልቄዶኑን አውግዟል። እንግዲህ ያው የ431 እና የ451 ዓመተ ምህረት ያው ተመሳሳይ ሐሳብን ያላቸው የ451ዱ የ431ዱን ያው ለመግፋት እንደሆነ በቲዮሎጂ ሁላችንም እናውቀው ስለሆነ እነሱም ይሄ ስለገባቸው ሁለቱንም በአንድ አርገው አነጻጽረው አመሳክረው ነው ሁለቱን ጉባኤያት ያዩት። መልካም መምህር። ስለዚህ አርመን ሐዋርያዊት ኦርቶዶክስ ቤተክርስቲያን ከአምስቱ የኦሪንታል ወይም ምስራቃዊ ኦርቶዶክስ አብያተ ክርስቲያናት አንዷ ነች። በዶግማ አስተምሮ አንድ ነን ከኛ ጋር። ሌላው እንድንወያይበት የፈለግኩት ዛሬ ከሕማማት ሰኞ ጀምሮ እስከ ትንሣኤ ድረስ ልዩ ልዩ ስርዓትና በዓላት እንደየ ቤተ ክርስቲያኑ እንደየ ሀገሩ አለ። የአርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን የሕማማት ሳምንታት ያሏቸው ስርዓት፣ የሚያከናውኗቸው ተግባራት ምን ምን ናቸው? እንግዲህ በኦርቶዶክስ ቤተ ክርስቲያናት ሁሉ ሰሙነ ሕማማቱም ጸሎቱም ቅዳሴውም ሁሉም በዜማና በቅዳሴ ነው። አርመኖችም የራሳቸው ዜማ አላቸው እና የዜማው ቅዱስ ናርሴስ አራተኛ ነው። ቅድም ያነሳ ነው ቅዱስ ናርሴስ አራተኛ ነው ዜማውን ያዘጋጀው። ዜማውን ኒዩምቦ የሚባል ባህላዊ ጭፈራ ስላለ ያንን ባህላዊ ዘፈን በራሱ መንገድ አስተካክሎ መንፈሳዊ እንዲሆን አድርጎ አስማምቶ አቅርቦታል። አሁን ወደ ሰሙነ ሕማማት ስንመጣ ሰሙነ ሕማማት በአርመን ቤተ ክርስቲያን አቫክሻፓት ይሉታል። አቫክሻፓት እንግዲህ ሳምንቱን ሙሉ ምንድን ነው በዚህ ሳምንት የሚዘከረው? በዛች የሰሙነ ሕማማት ጌታ የተቀበላቸው ጸዋትወ መከራዎች አሉ። አሳልፎ መሰጠቱ፣ መገረፉ፣ እንደዚሁ መሰቀሉ፣ ወደ መቃብር መውረዱ፣ እነዚህ በሙሉ በስነ ስርዓት ከመጽሐፍ ቅዱስ ሳይወጡ ከወንጌሉ ሳይወጡ ነገር ግን
ለህብረተሰቡና ለባህሉ በሚስማማ አድርገው አስማምተው ነው ያቀረቡት። ይህም የሰሙነ ህማማት የኦርቶዶክስ አማኞች በሙሉ በልዩ ሁኔታ የሚያከብሩትና በአንድም የሚያስማማቸው ክርስቲያናዊ መንፈሳዊ ትውፊት ነው። ሰሙነ ህማማት መንፈሳዊነት ነው። ሰሙነ ህማማት ክርስቲያናዊ ህይወት የሚገለጽበትና የሚታይበት ነው። እንደውም ከአራተኛ መቶ ክፍለ ዘመን በኋላ ስርዓተ ቅዳሴ በትክክል ተስተካክሎ ሲመጣ ሰሙነ ህማማት የአርባ ጾም የመጨረሻው አካል ሆኖ እንዲቀርብ ተደርጎ ነው እንጂ የሰሙነ ህማማት ድርጊቶች አብዛኞቹ ክርስቲያኖች በሰሙነ ህማማት የሚፈጸሙትን ድርጊቶች በሙሉ ሁሉም ክርስቲያኖች ማለት ይቻላል አመቱን ሙሉ በመንፈሳዊ ህይወታቸውና በድርጊታቸው የሚፈጽሙት ነበር ጥንታውያኖቹ ክርስቲያኖች። ነገር ግን በኋላ አስማምቶ አምጥቶ ወደ ትንሣኤ እንዲሳብ ተደርጎ ከስርዓተ ቅዳሴ ጋር እንዲስማማና እንዲዋሃድ ተደርጎ በስርዓተ ቅዳሴ ቀኖና ውስጥ ነው እንዲስተካከል የተደረገው እንጂ ስረ መሰረቱ ክርስቲያናዊ ባህል ነው። የሁሉም ክርስቲያኖች የኖረ ባህል ነው። ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ። ለምሳሌ በእኛ ቤተክርስቲያን በሰሙነ ህማማት ቤተክርስቲያን ተገብቶ ምንባባት ግብረ ህማማት ይነበባል፣ ወንጌል ይነበባል፣ ይሰገዳል። በዜማ የሚባሉ ቃል እግዚአብሔሮች አሉ። በእነርሱስ ያለው ነገር እነዚህ ነው ተመሳሳይ ግብረ ህማማት የሚነበባላቸው? አዎ። አሁን ለምሳሌ እነሱ ሰሙነ ህማማትን የሚጀምሩት ከቅዳሜ የአልዓዛር ቅዳሜ ይሏታል። ከሆሳዕና በፊት ያለችው ቅዳሜ። ይህም ደግሞ ምንድነው የዮሐንስ ወንጌል ላይ የተጻፉት ክርስቶስ ሳምንቱን ሙሉ ከአልዓዛር ቅዳሜ ጀምሮ እስከ አርብ ስቅለት ድረስ ያሉ ያሳለፋቸውን ነገሮች በዮሐንስ ወንጌል ያሉትን በሙሉ ወደ ተግባርና ወደ ስራ ወደ ስርዓተ ቅዳሴ አምጥተው ያከብሯቸዋል። አሁን እነዚህን ቀናቶች ስድስት ቀናቶች ነው የሚሏቸው። ለምንድን ነው ከቅዳሜን፣ ሆሳዕናን፣ ማክሰኞን፣ ጸሎተ ሐሙስን፣ አርብን እነዚህ ስድስቱን የህማማት ጊዜ ነው የሚሏቸው እና የአልዓዛር ቅዳሜን እንደ መሸጋገሪያ እና ደግሞ ጌታ ትንሣኤውን እንዳሳየ እሱ የሚነሳ መሆኑን ዓለም ራሷ የምትታደስና የምትለወጥ መሆኑ ከአላት የኖረ የኃጢአትና የልዩ ልዩ ባህሎች ከሙስና ያው የኃጢአት ሙስና ዓለም የመቃብርና የሰይጣን ስርዓት የሰራባት ስለነበረች ሰው በሙሉ በህይወት እያለም እንደዚሁ የሞት ባይቀበርም በህይወት እያለ ያው የሙስና መቃብር አካል ሆኖ ስለነበረ ከዚህ የሚያወጣት የሚያድናት መሆኑን አልዓዛርን በማስነሳት ያሳየበት ነው ብለው ነው የሚሉት እና በዚህ ምክንያት በልዩ ስርዓት ያከብሯታል። ሁለተኛው የሆሳዕና ሰንበት እነሱ ምንድነው ድዛግ ጃዛርት ይሉታል። ምን ማለት ነው? በአበባ መንቆጥቆጥ ማለት ነው። በአውሮፓውያን ባህል ሙሽራና ንጉስ የአበባ አክሊል ያረጋል። የአበባ አክሊል ስለሚያረግ ለዛ ነው እና በእለቱ የሆሳዕና እለት ጌታ ወደ ኢየሩሳሌም ሲገባ በዘንባባና በወይራ ዝንጣፊ ሆሳዕና በአርያም እያሉ ነው የተቀበሉት። ወደ ኢየሩሳሌም ሲገባ ንጉስ ስለሆነ ነው የተቀበሉት፣ ንጉስ ነው ብሎ ነው የተቀበሉት። ግን እንደ ምድራዊ ንጉስ ሳይሆን እንደ ሰማያዊ ንጉስ ነው የተቀበሉት። ሰማያዊ ንጉስ በወንጌል ሲያስተምር እንደነበረው ምእመናንን፣ አማኞቹን እሱን ተቀብለው በዙሪያው የነበሩትን ወደ እራቱ ወደ መጨረሻው እራት እሱ ወዳዘጋጀው ግብዣ ወደ ሙሽራው እራት እንዲገቡ የተጠሩ ሁሉ እንዲመጡ ጥሪ ወደ ሰርጉ ለመጥራት ወደ በዓለ ንጉሱ ለመጥራት እንደመጣ ነው እያሰቡ ሰማያዊ ንጉስ መጣ ብለው ነው
የሚቀበሉት እንጂ እንደ ምድራዊ ንጉስ አይደለም። በመቀጠል ትሩምፓታክ የሚባል ስርዓት በቤተ መቅደሳቸው ያካሂዳሉ። ይህም ስርዓተ ቅዳሴው ወይም ደግሞ ስርዓተ ጸሎቱ በሚጀምርበት ጊዜ የበሩ መከፈት ነው። ትሩምፓታክ ማለት የበሩ መከፈት ማለት ነው። መጋረጃዎቹ ከመንበሩ እነሱ መሰዊያ ነው የሚሉት፣ በመሰዊያው ውስጥና ከመሰዊያው ውጭ ያሉት መጋረጃዎች ይከፈታሉ፣ ወለል ተደርገው ይከፈታሉ። በሩ ወደ ግብዣን የተከፈተው ክርስቶስ በሩን እንደከፈተልን ወይም ደግሞ ሊከፍትልን እንደመጣ ትንቢታዊ የሆነ ነው። እንግዲህ ያው በትንሣኤ ይከፍትልናል። በትንሣኤ የሚከፍትልን ስለሆነ ትንቢታዊ በሆነ አቀራረብና አገላለጽ ነው የሚቀርበው። ይህም የተጋበዙ ሁሉ ወደ እራቱ ወደ ሰርጉ እንዲገቡ በሩ የተከፈተ ነው። የበሩ ደግሞ ያው ግብዣው የምናውቀው እራቱ ስርዓተ ቁርባን ነው። ይሄ ቅዳሴው ስርዓት ምን ያላቸው በጸሎተ ሐሙስ ነው። በጸሎተ ሐሙስ ራሱን የቻለ ስርዓተ ቅዳሴ አላቸው። ማክሰኞ ይቀድሳሉ። አሁን ምንድን ነው ሮብና አርብን እንደዚሁ በዜማ ነው የሚያልፉት። የማክሰኞ ቅዳሴያቸው በተሟላ አይነት ሳይሆን እንዲሁ ያው ህማማት ስለሆነ ለህማማቱ የሚመጠን መለስተኛ ቅዳሴ አይነት ነገር ነው የሚያደርጉት። እናዚሁ በዚሁ ዕለት ሰኞ በለሷ መንገድ ላይ በለሷን ባለማፍራቷ እንድትደርቅ የተረገመችበት ቀን ነው። ሮብ ደግሞ ስምዖን ቤት እግሩ በዘይት የታጠበበት ቀን ነው። ማክሰኞ በተለየ ሁኔታ መሀል ላይ ነው ያለችው። ማክሰኞ መሀል ላይ እያለች ለምንድን ነው ሰኞና ሮብ በተለየ ሁኔታ በዜማ የታለፉት የሚለውን በምንድን ነው የሚያቀርቡት እነሱ? ማክሰኞ ዕለት ስለ ጠባባትና ሰነፎች ደናግል ያስተማረው ትምህርት በማክሰኞ ነው ያለው። በዮሐንስ ወንጌል የቀን ቅደም ተከተል መሰረት የበለጠ ትምህርቱ ለቤተ ክርስቲያንም ለምእመናንም ጠቃሚ ስለሆነ እሱን በልዩ ሁኔታ በቤተ ክርስቲያናቸው በልዩ ስርዓት ያከብሩታል። የማክሰኞውን ማክሰኞ ነው ያንን ትምህርት የሰጠው ብሎ ነው በቅደም ተከተሉ ያስቀመጡት። እና በዚህ ዕለት ምንድን ነው በወንጌል የተጻፉ ጽሑፎች ይነበባሉ። አምስቱ በደናት ጠባባት እና አምስቱ ሰነፎች ቢሆኑም በዕለቱ ግን 10 ወጣት ልጃገረዶች ሻማ አብርተው ይመጣሉ። ይህ ደግሞ በእነሱ ስርዓተ ቅዳሴ 7 የስርዓተ ቅዳሴ ቀኖናዎች ናቸው ያሉት፣ 6ኛው ቀኖና ነው የነሱ። 6ኛው የስርዓተ ቅዳሴ ቀኖና በእርግጥ ጠለቅ አድርጌ አላየሁትም። በዛ እሱን ሌላ ጊዜ እናየዋለን። እነዚህ 10ሩም ሻማ አብርተው የመጡበት ምክንያት ምንድን ነው? አምስቱን ጭምር ማለት ባያበሩም እነዛ እንዲያበሩ ተቆጥሮ ነው። አምስቱ በጨለማ አምስቱ በብርሃን እንዲመጡ ያልተደረገውም እንደዛም እንዲያበሩ፣ ምክንያቱም ዘይት ፍለጋ ሄደዋል። እንዳበሩ በመቁጠር ወደ መንግስተ ሰማያት እንዲገቡ ወደ ግብዣው እንዲገቡም ከማሰብ ጋር ተያይዞ ነው 10ሩ እንዲወክሉ የተደረጉት። ይህም ምንድን ነው ማክሰኞ ይህን ስርዓት ምንድን ነው የሚሉት እነሱ የማክሰኞውን 3ቱን ቀናቶች ማለት ሰኞን፣ ማክሰኞና ረቡዕ ወደ ህማማት የመግቢያ በሮች ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ እነዚህን ነገሮች ከፈጸመ 3ቱን ቀናቶች በእንደዚህ አይነት መንገድ ከጨረሰ በኋላ ወይም ደግሞ 5ቱን ቀናቶች ማለት እንችላለን፣ ከቅዳሜ ጀምሮ ከአልዓዛር ጀምሮ ወደዚህ ስንደርስ በተለይ እነዚህ 3 ቀናቶች በወንጌል ላይ በሚገባ የተቀመጡ ናቸው። ወደ
ስርዓተ ቅዳሴ ወደ ስርዓተ ቁርባን የምግቢያ በር እንደሆኑ እና ጌታም ደግሞ በእለቱ በሐሙስ ስርዓተ ቁርባንን እና ስርዓተ ቅዳሴን እንዴት አድርጎ እንደሚሰራ የምግቢያ በሮች ናቸው። የሚስጥረ ቁርባን እና የሚስጥረ ትንሣኤም የምግቢያ በር እንደሆኑ ነው እነሱ የሚያስቡት። ሌላው የጸሎተ ሐሙስ አከባበርና ስርዓታቸው በአርመን ሐዋርያዊት ኦርቶዶክስ ቤተክርስቲያን ምን ይመስላል? ጸሎተ ሐሙስ በአርመን ሐዋርያዊት ቤተክርስቲያን ስርዓተ ቅዳሴ ቀን አቆጣጠር ከትንሣኤ እሁድና ከልደት ጋር በእኩል ነው የሚታየው የጸሎተ ሐሙስ ክብደት እና በጸሎተ ሐሙስ የሚደረጉ ረጅም የሆኑ የጸሎት እና የስርዓተ ቅዳሴ ስራዎች አሏቸው። የጸሎተ ሐሙስ ስርዓት በአርመኖች በከፍተኛ ጉጉት ነው የሚጠበቀው። ምክንያቱም ወደ ኋላ ተሂዶ ክርስቲያኖቹ ጥቂቶች በነበሩበት እና በአምላኪ ጣዖታት ማለት ክርስቲያናዊ ባልሆኑ ነገስታት ተጽዕኖ ስር በነበሩበት ጊዜ ሁሉ በጽናት ያከብሩት ስለነበረ እስከዛ ጋር ተያይዞ ካለው መንፈሳዊ ህይወታቸው ጋር ተያይዞ የሚከበርና በጉጉት የሚጠበቅ ነው። የጸሎተ ሐሙስ የጌታ የመጨረሻዋ እራት የህማማት መግቢያ እንደሆነ ተብሎ ነው የሚባለው። ያው የመጨረሻ እራት ስርዓተ ቁርባን ቃል ኪዳኑን እንዴት አድርገው እንደሚሰሩ ያሳየበት የሰጠበት ነው። አሁን በዚህ እለት ከስርዓተ ቁርባኑ ቀደም ብሎ ምንድነው የሚፈጸመው? ተነሳህያን በሙሉ ንስሐ ይገባሉ። ውግዘት ያለባቸውና ግዝት ያለባቸው በሙሉ ንስሐ ይገባሉ። ይህም የንስሐ ስነ ስርዓት ጋራክ አሽካሮትስ ይሉታል። የንስሐ ስርዓት ሁሉም ንስሐ ይገባሉ። ከቁርባን በፊት ውግዘት ያለበት ግዝት ያለበት ንስሐ ይገባል። ንስሐ ከገባ በኋላ ነው ወደ የጸሎተ ሐሙስ ቁርባን የሚመጡት እና ከቁርባኑ በኋላ 12 ወጣቶች በሐዋርያት መልክ በደንብ አድርገው ለብሰው ታጥቀው መስመር ይዘው ይቀመጣሉ። አንዱ እንደዚሁ እንደ ክርስቶስ ሆኖ እግር አጠባ ያካሂዳል። የእግር አጠባው በአገልጋይነት፣ በታዛዥነት፣ የትህትና መንፈስን በሚያሳይ ነው እግር አጠባው የሚካሄደው። እግር ያጥባል። ከዛ ደግሞ አኒማል የሚሉት ዘይት ይዘው ይመጣሉ። ሁሉም ከቤታቸው እንዲባረክላቸው ዘይት ይዘው ይመጣሉ። በዛ ዘይት ከታጠበ በኋላ እግሩን በመታጠቂያው አድርቆ እንደዚሁ ጨርቅም ይዘው ይመጣሉ። ግን በመታጠቂያው ያደርቅና ከዘይቱ ይቀባዋል። ይህ ከሆነ በኋላ እረፍት አለ። ወደ ምንድን ነው ካቫሩም ወደሚሉት የማታ ስርዓት፣ በጨለማ የሚደረግ ስርዓት ይሄዳሉ። ግን ከካቫሩም በፊት አሁን ያልነው የህጽበቱ ካበቃ በኋላ የምስር ንፍሮ አለ። የምስር እንደኛ ጉልባን መሆኑ ነው። የምስር ንፍሯቸውን በልተው ተመልሰው ይመጣሉ። ተመልሰው ሲመጡ የሚከበረው ከጨለመ በኋላ ነው የሚከበረው። ይህ ምክንያት ከጨለመ በኋላ ሐሙስ እለት በጨለማ የተሰሩ ስራዎች አሉ። ወንጌል ላይ ያሉ የተጻፉ ጌታ ላይ የተከሰቱ አሉ እና ያንን ጊዜ የማስታወስና የመዘከር ነው እና በዚህ ጊዜ ስድስት የወንጌል ምንባባት ይነበባሉ። በዜማ የሚዜሙ ዜማዎች አሉ። ከመዝሙረ ዳዊት 118 ቁጥር ይነበባል። እንደዚህ የሆነ ይቀጥላል። ጨለማ ውስጥ ነው ስርዓቱ የሚቀጥለው። ሆኖም ግን እንደዚህ ሲሆን ምንድን ነው የሚደረገው? በመንበሩ ላይ 12 ሻማዎች ይበራሉ። አንዳንድ ጊዜ 11 ብቻ ይሆኑና አንዷ አትበራም፣ ጥቁር ቀለም ትቀባለች። ይሁዳን መወከሏ ነው እና ስድስቱ ንባቦች ሁለቱ ንባቦች አንድ ምንባብ ሲነበብ ሁለት ሻማ ይጠፋል። ምእመናኑ ደግሞ ከቤታቸው ይዘውት የሚመጡ ገመድም ማተብ ነገርም አላቸው። አንድ ቋጠሮ ይቋጥራሉ ወይ ሁለት ቋጠሮ ይቋጥራሉ። በምንባቡ ልክ ከሆነ
አንድ ይቋጥራሉ። በሻማው ልክ ከሆነ ሁለት ይቋጥራሉ። እንደዚህ እየተነበተነበበ ቁጥር እየጠፋ በተነበበ ቁጥር እየጠፋ 12ቱም ሻማዎች ሲጠፉ እነዛም 12 ቋጥሮች ይቋጥራሉ። ጨለማ ይሆናል። ጨለማ ሲሆን በጨለማው ዳግ የሚባል መዝሙር አላቸው ይዘማል። እና በዚሁ ጊዜ በእድም በ30ዎቹ እድሜዎች ያለው ወጣት የሆነ ሰው የታለሽ እናቴ የሚል በስቃይና በጭንቅ ሆኖ እናቴ የታለሽ የሚል ጌታን በሚወክል እንግዲህ ሐሙስ አልነበረ ሲገረፍ የነበረው ያንን የሚያሰማ የሰቆቃ ድምጽ የሚያሰማ ረጅም መዝሙር ደግሞ ይዘማል በጨለማ ውስጥ። ይሄ አርስ ማይረም እናቴ ሆይ የታየ የታለሽ ይሉታል። እና በመጨረሻ ላይ ምን ይደረጋል? መስቀልን የማክበር ስራ ይደረጋል። መስቀሉን በሰጊድ ያከብሩታል። ይሄ ካቫሩም የሚባለው የጨለማ ስርዓት በባህላቸው ቀደም እንደተነጋገር ነው በጣም የሚወደድና በጣም ብዙ ህዝብ ተሰብስቦ የሚያከብረው ስርዓት ነው። በቀጣይ ዕለት አርብ ነው ስለት ባራካባራችሁ። እንግዲህ አሁን እየተነጋገር ነው ይህች ምሽት የሐሙሷ መሸጋገሪያ ወደ አርብ የምታመጣ ምሽት ስለሆነ እሷ ራሷ በእነሱ ከአርብ ስቅለት ምሽት ጋር እንደ መግቢያን የሚቆጥሯት እና በዚህ ዕለት ምንድነው የቀብሩ የሚዘከርበት ቀን ነው። በዚህ በምን ጋራክ ሐችሩቲያን የሚባል ስርዓት አላቸው። ይሄ የስርዓት በስርዓተ ቁርባኑ በማለት በስርዓተ ቅዳሴ እነዚህ በሙሉ የምንጠራቸው ስሞች በስርዓተ ቅዳሴ ውስጥ ያሉ ልዩ ልዩ ክፍሎች ናቸው። እና እነዚህ በዚህም ደግሞ ዳዊት ይነበባል። እንደዚሁ የወንጌል ምንባባት ይነበባሉ። ስቅለቱን የሚያዘክሩ በአራቱም ወንጌል ያሉ ምንባባት ይነበባሉ። እና ቅዱስ መስቀሉን ደግሞ የማክበር ስርዓት ይፈጸማል። በዚህ ዕለት ስግደት የለም። በእነሱ አይሰግዱም። ቆመው ነው የዕለቱን ስርዓት የሚያከብሩት ቆመው ነው። ምክንያት አላቸው የማይሰግዱበት። እንግዲህ ይህ ነው። ነገር ግን በአርብ ስቅለት አይሰገድም። ቆመው ነው የሚያከብሩት። እነሱ አይሰግዱም። አብይ በዓል ነው ስቅለት ስለሆነ ስቅለት ስለሆነ አብይ በዓል ነው በሚል አይሰግዱም። በአርብ ስቅለት ቢሰግዱም እንደኛ ረጅም ጊዜ አይሰግዱም። የተወሰነ ጊዜ በርከክ ነው የሚሉት እንጂ እንደኛ ረጅም ጊዜ አይሰግዱም። እና በቁመት ነው የሚከበረው ይህ ቀን። በዚህ ቀን አይሰገድም። ነገር ግን ምንድነው ጋራ ካቱማን የሚባል ደግሞ እንደዚሁ አንድ ስርዓት አላቸው። ይህ ስርዓት ተወዳጅ የሆነ ነው። ስርዓቱ በመካከለኛው ልክ እንደኛ ቅኔ ማህሌት የእነሱ ያው ባዚሊካ ስለሆነ መካከሉ ላይ በጥቁር ጨርቅ የተሸፈነ መቃብር ነገር ይቀመጣል። እና እዛ ያ መቃብር መስቀልም አለ። የሰዓቱ ሲደርስ ያው ዮሴፍ ቀናዊው እንደሆነ ሰው የሆነ የሚወክል ሰው መጥቶ ነጭ አስከሬን ነገር ከመስቀል እንደወረደ ሆኖ እዚህ መቃብር ውስጥ ያስቀምጣል። ጥቁሩ በጥቁር የተሰራው መቃብር ውስጥ እና የቀብር ስነ ስርዓት ፈጸሙ ማለት ነው። በዮሴፍ እንደተፈጸመ አድርገው ከዚህም በመቀጠል ምን ያደርጋሉ? ያንን አጎበር ይዘውት ቤተ ክርስቲያኑን ይዞራሉ። ካልሆነም ደግሞ እዛው ባለበት ሆኖ ወንጌል ይመጣል። በአበባ ምእመናን ይዘውት በመጡት አበባ በደንብ አድርጎ እንዲያጌጥ ይደረጋል። መቃብሩን ይሰናበታሉ። መቃብሩን እየተሳለሙ የሚሰናበቱት ወንጌል በመሳለም ነው። ወንጌል ይሳለማሉ፣ አበባ ይሰጣቸዋል ለበረከት። በእንደዚህ አይነት መንገድ ነው። በእኛ አገር በቀደማዊ ኃይለ ሥላሴ ዘመን እዚህ ያለው የአርመን በ4 ኪሎና በራስ መኮንን ድልድይ መካከል የሚገኝ አዲስ አበባ የአርመን ሐዋርያዊት ቤተክርስቲያን አለ። ቅዱስ ጊዮርጊስ ቅዱስ ጊዮርጊስ
በሚያከብርበት ያን ጊዜ በአዲስ አበባ ብዙ አርመኖችም ነበሩ በልዩ ድምቀት ሲያከብሩት፣ ይህንን አጎበር ራስ መኮንን ድልድይ ድረስ ቤተክርስቲያኑን አዝረው ራስ መኮንን ድልድይ አድርሰውት ይመለሱ እንደነበር አሁን በዛው የነበረው አገልጋይ ከአራት ዓመት በፊት ነግረውኛል። እና ወንጌል እየተሳለሙ ሁሉም ወደ ቤታቸው አበባ እያያዙ እንዲሄዱ ይደረጋል። ይሄ በአርብ የሚፈጸም ስርዓታቸው ነው። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ። ቀጣይ ቀን ቀዳሚት ስዑር ነች። ቀጣይ ቀን ቀዳሚ ስዑር ነው። ይህንን ምን ይሉታል? ጆሮ አካሎትስ ወይም ደግሞ ብርሃን የማብራት ስርዓት ይሉታል። የብርሃን ስርዓት እንደሆነ ይሉትና በዚህ ሁለት 12 የቅዱስ መጽሐፍ ምንባባት ይነበባሉ። ከትንቢት ጀምረው ያሉ ትንሣኤን የሚያመለክቱ ከወንጌልም ጭምር የጌታን መነሳት፣ ማሸነፉን፣ ድህነትን፣ ብርሃን እየመጣ መሆኑን የሚያመለክቱ እንደዚሁ ተቀምጠዋል። በደንብ አድርገው የሚነበቡ ምንባቦች አሏቸው። ለምሳሌ ከዘፍጥረት ሙሴ እስራኤልን ባህር ማሻገሩን፣ የእነ ዳንኤል ከእሳት መውጣት፣ እነዚህን የመሳሰሉ ትንሣኤን የሚያመለክቱ የሞትን መሸነፍ የሚያመለክቱ ልዩ ልዩ እንትኖች ይደረጋሉ። ይህች ዕለት ቅዳሜ ምንድን ነው የሚሉት በእነሱ ወልድ ቅዳሜን አከበራት አረፈ በወልድ ነው የሚሉት። ምክንያቱም እግዚአብሔር በስድስት ቀን ዓለምን ፈጥሮ በሰባተኛው ቀን ያረፈው፣ ልክ እንደዚሁ ወልድም ቅዳሜ ዕለት አረፈ። የሰውን ልጅ ለማዳን የሚያስፈልጉትን ስራዎች ሁሉ ሰርቶ የመጨረሻዋ ቀን ግን የመጨረሻዋን ቀን ቅዳሜዋን እሱም በመቃብር አርፎ አሳለፋት። መቃብር ያን ጊዜ የማትችለውን ከአቅሟ በላይ የሆነውን ህይወት ይዛ ለመያዝ ለማቆየት ሞከረች። ግን መቃብር በህይወት ላይ ስልጣን ስለሌላት ህይወት ከመቃብር ያው በትንሣኤ እንደተነሳች ይናገራሉ። እና ይህ ማረፉን እንደሆነ ነው የሚናገረው። አረፈ ይላሉ። አሁን ሌሊት የሚፈጽሙት በሌሊት የሚደረገው ጸሎት ላይ የሚያረጉት እንቅስቃሴ አለ። ምንድን ነው? ከቤተ ክርስቲያኑ አርብ ለቅዳሜ ነው፣ ቅዳሜ ለእሁድ፣ ቅዳሜ ለእሁድ ይዞራሉ። በጨለማው ይዞራሉ። ለምንድን ነው በጨለማ የሚዞሩት? ጌታ በመቃብር ጌታችንና መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ በነበረበት ጊዜ ለነፍሳት ወንጌልን ሰብኳል። የምስራችን ለአዳምና ለልጆቹ የምስራችን የነገረ ስለሆነ ወደ ጨለማው ስለሆነ የገባው ያችም እሱ በጨለማ ውስጥ ገብቶ ጨለማውን ሲኦሉን የበረበረው ያናወጸው መሆኑን ለማሳየት በጨለማ ቤተ ክርስቲያን ዞረው ወደ ውስጥ ይመለሳሉ። የሚበዛው ነገር ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመሳሳይነት አለው። ቀዳሚ ስዑር ሌሊት እኛም ጋር መሀሌ መሀሌ ካህኑ እየመራው ዲያቆኑን ይዞራሉ። ይህን ይመስላል። በዚህ ዕለት ያው በጠዋቱ ማለት ነው ትንሣኤ ጠዋት ወደ ቤታቸው ከዚህ በኋላ ወደ ቤታቸው ሲሄዱ እንቁላል ነው የሚበሉት። የተቀቀለ እንቁላል ነው የሚበሉት። የተቀቀለ እንቁላል በክርስቲያኑ በእኛ እንግዲህ ምን ትርጉም እንደምንሰጠው ባይታወቅም እነሱ ይሄ የተቀቀለው እንቁላል ቅርፊቱ እንደ መቃብር ውስጡ ያለው እንደ ክርስቶስ አርገው ስለሆነ እንትን የሚሉት ኦርቶዶክሶች በሙሉ ግሪኮችም ራሻዎችም ሁሉም እንደውም እነሱ ለትንሣኤ እንቁላሎቹን ሁሉ በልዩ ልዩ ቀለም ያስውባቸዋል፣ ይሸልሟቸዋል እና ተሰብሮ ከዛ እንቁላላቸውን ይበላሉ። በነጋታው ጠዋት እንደዚሁ ወደ ቤተ ክርስቲያን የሚያመጡት ይዘውት እንዲባረክ የሚያመጡት ቅቤም ስላለ እዛ ጠዋት በትንሣኤ ጠዋት ወደ ቤተ ክርስቲያን ይመጣሉ። ወደ ቤተ ክርስቲያን መጥተው በእለቱ የሚደረገው ቅዳሴ ተቀድሶ በኋላ ወደ 5 ሰዓት ወደ 6 ሰዓት ነው የትንሣኤ ዕለት ሄደው ስጋ የሚበሉት። መልካም መምህር፣ ጥሪያችንን አክብረው መጥተው ስለ አርመን ሐዋርያዊት ኦርቶዶክስ ቤተክርስቲያን አመሰራረት፣ እድገት፣ አስተዳደሯ እንዲሁም ደግሞ ስለ ዶግማዋና ከሕማማት እስከ ትንሣኤ ድረስ ያለውን
ነግረውናል። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ መድረኩ ክፍት ነው። መልካም። እንግዲህ ምንድን ነው የኦርቶዶክሳውያን ስርዓት ነባር ስርዓት ነው። ለምንጩ ለጊዜው ቅርብ ነው። ለምንጩና ለጊዜው ቅርብ ነው ስንል ጌታ ለነበረበት ዘመን፣ ወንጌል ለተሰበከበት ዘመን ቅርብ ስለሆነ የስርዓቱም የትምህርቱም ትክክለኝነት ለወንጌል የቀረበ ነው። የክርስቲያናዊ ህይወት አፈጻጸሙ አኗኗርም ቢሆን ለዛን ዘመን እና ለወንጌሉ ትምህርት የቀረበ ስለሆነ እኛም በዘመናችን ባለንበት ሁሉ ለዛ ዘመን ቅርብ የሆነ መንፈሳዊ ህይወት ይዘን እንድንኖር መትጋት ይኖርብናል። ዘመኑን እንደ ዘመናችን እየኖር መንፈሳዊ ህይወታችን ግን በዛ ዘመን ልክ ሆኖ በዛ ዘመን የተቃኘ እንዲሆን መልእክቴን አስተላልፋለሁ። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በዓሉ የሰላምና የጤና እንደሆነላቸው መመኘት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ስለ አርመን ሐዋርያዊት ኦርቶዶክስ ቤተክርስቲያን አመሰራረት እና የህማማት ትንሣኤ በዓልን በዚህ መልኩ አቅርበንላቸዋል። ሌሎቹም መርሃ ግብራት እንድትከታተሉ በመጋበዝ የእኛን እዚህ ላይ አጠናቀናል።